ጤና ይስጥልኝ ውድ የመልካት የቴ የዩቱብ ቻናል ቤተሰቦች፣ እንደምን ከርማችኋል? ሰላም ናችሁ? እስቲ ይህችን ቪዲዮ ተከታተሉ። ውድ በደንብ ዩቴ ውድ ወንድሞቼ ይሄ በ2018 እና ከዛ በፊት አዲስ አበባ እና አዲስ አበባ ዙሪያ እንዲህ አይነት በደል አያቸው ያለ ምክንያት። ዛሬ ደግሞ ይሄ ነው ያለው። በዚህ ሁሉ ስቃይ፣ በዚህ ሁሉ ችግር የተገኘው በማን ነው? እርግጥ ነው ወጣቶች አልጠበቀም። ኢሳ እነዚህ ዋጋ ከፍለውበታል። ይሁ ዛሬ የሚሆነው ነገር ከቄሮ ጀርባ ቆሙ ማንን ነው ሊቋቋም የሚችል? ማን ነው ማንን ከዚህ በኋላ የሚነካ ቄሮን የሚነካ ብለው ከፊት ለፊት ራሳቸው በሕይወታቸው ከዛ ከነፍሰ ገዳዩ ከህወሓት ጋር ተናንቀው ያመጡት ድል ነው። ዛሬ ግን በሚያሳፍር ሁኔታ እንዴ እንላለን፣ ደባፉ አባቱ የገታ ይላል፣ ደባፉ አባቱ ስር ይፈታው ይላል። ወሮ የራሱን ደካማ ራሱ ሰው ይሆን የሚያስተካክል ግን እኛ ዛሬ እንደዚህ እኔ አብይ ዶክተር አብይ መልአክ አይደለም ወይ እግዚአብሔር አይደለም? ስህተቶችን ሊሰራ ይችላል። እኔ የአብይ ደጋፊ ወይም የአብይ ፍርፋሪ ለቃሚ ብላችሁ ሊሰርቡ ትችላላችሁ። ነገ ግን እኔ ለዛ አይደለም። ትላንት የት ነበረ? ዛሬ የት ነው ያለ ነው? ወደፊት ምን መሆን አለብን የሚለው በአንዴ ያን ሁሉ ስህተት አብይ በአንዴ ሊቀይረው እንዴት አልቻለ? ለምን ፍጹም ወደ ሆነ ነገሮች ወደም ለምን አላስገባንም ብለን አብይን ወደ መቃወም፣ መንግስት ወደ መቃወም ባንዴ መግባት አረነው። በቃ ትላንት የት ነበር የሚለው ነገር ብናስብ ይህን ብለ ግማሹ ዳውን ዳውን አገ አብይ ዳውን ዳውን ቢል ሌላ ሰው ማን መጥቶ የሚቀመጥ መስሎ እንኳን አዲስ አበባ ውስጥ ሬቻ ለመለገ በቱፋሙና የመኖሪያ ግቢ በቀድሞ አባታችን የአባ ገዳ እና ማክበሪያ ቦታ ላይ ማክበር ቅር ነው። በማንነታችን በምናችን እኛ መሬታችን ብቻ ነበረ ምንፈልግ እኛ ፈልግ። ዛሬ በራሳችን የበዓል ልብስ ለብሰን ዛሬ ራሱ አይናቸው እንዴት እየቀላ ነው። ተገደው ብዙዎቹ ተገደው ሳይወዱ አይናቸው እየቀላ ነው። ልብሳችንን ለብሰን እንዲያምሮብን በከተማው ፍንፍኔ ከተማ ውስጥ የምንቀሳቀስ ዛሬ አብይ ዳውን እንደተባለው ዳውን ቢሆንስ ማን ነው በሱ ቦታ ሊተካ የሚችል? በማን ነው ተከበን ያለን?
እሺ አብይ ዳውን ሆነ እኛስ ወዴት እንሄድ ቀጥሎስ ምን የተዘጋጀልን ነገር አለ እስቲ ይሄን ነገርን ችግር የለውም ዳ አብይ እግዚአብሔር አይደለም የማይወርድ እግዚአብሔር ብቻ ነው ከስልጣኑ ላይ ዋቃ ወሮም ትቸገነማ ለና ክብር ለና መሰገነው በዛ በሆረፍንፍኔ ተሰባሰብንበት ያ የጥንቱ አምላክ ብቻ ሰማይና ምድርን የፈጠረ ያን ሁሉ ሰማይ ምድርን ሁሉ መልካም ያደረገ ከመጣው ክፉ ጋር ክፋት ሳይሆንብን በሰላም ያሳለፈ እሱ ብቻ ነው የማይወርደው አብይ ሊወርድ ይችላል እንዴ አልወርድም ብል እድሜ ያወርደዋል አልወርድም ብል ሞት ያወርደዋል እንደሌላው በመንግስት ግልበጣ በመናምን በፖለቲካ ሴራም ባይሆን እድሜው ደርሶ ሊሞት ይችላል አብይ አንድ ሰው ስለሆነ እሺ ግን ይውረድ ነገ ጠዋት ይውረድ ማንን ተቀምጣ እኛ እኮ በሆረፍንፍኔ ያገኘነው ባብይ ዘመን ነው አንገታችን ቀና አድርገን የገዳ ስርዓት በአዲስ አበባ እና በሌሎች የትምህርት ስርዓት ውስጥ እንዲካተት ተደረገ በዚህ በለውጡ አብይን እንቃወም እንዴት ለውጡን እንቃወም በእርግጥ ነው አብይ ብዙ ስህተቶች ሰርቶ ሊሆን ይችላል እኔ ንጹህ ነው አለልኝ ምክንያቱም ሰው ስለሆነ እሱ ባይሳሳት በዙሪያ ያሉ ሰዎች ሊያሳስቱ ግን ታዲያ እንዴት ነው እሺ ቢያንስ ያለንን ያገኘነውን ይዘን ለሚቀጥለው መታገል ነው እንጂ ዳውን ዳውን አብይ ምን አይባል ነገር ነተ እባካቸው ወንድሞቼ ታረሙ እላለሁ ይሄ ነው አዲስ አበባ ውስጥ የተከሰተው ሰዎችም ሞተዋል እነት ሞተዋል ሰው ሞተዋል ለምሳሌ እኔ ተከራይቼ የምኖርበት ቤት ግቢ የቤት ሰራተኝነት የምታገለግል አንድ ልጅ ወንድሟ ሬቻ በዓል ለማክበር ከአዳዲ ማርያም አካባቢ መጥቶ እዚህ አዲስ አበባ ተገኘ ይሄ ተያዘ መረጃ ነው እንግዲህ ልጅቷ ዛሬ ልትቀብር ይኸው ዛሬ በ25 ሄዳለች በጣም ያሳዝናል ይሄ ሁሉ በሆነበት ዳውን ዳውን አብይ ለኛ አይሆንም እላለሁ እባካችሁ የያዝነውን ይዘን የያዝነውን በእጃችን ላይ ያለውን ይዘን ለጎደለው ደግሞ በሰላማዊ መንገድ እንጠይቅ እውነት ነው የፖለቲካ እስረኞች ይፈቱ ግን ማለት ያለብን ይፈቱ ሳይሆን ፍትህ ያግኙ ፍትህ ነው መጠየቅ ያለብን ያለ በደላቸው ታስረው ከሆነ ፍትህ ያግኝተው ከእስራት ይፈቱ በበደላቸው ታስረው በጥፋታቸው ታስረው ከሆነ ደግሞ እውነተኛ ፍትህ ያግኙ ገዳም እንደዛ ነው ያጠፋ ይጠየቃል በገዳ ስርዓት ከተጠየቀም በኋላ ሙዳ ካወጣ በኋላ ይቅርታ ይጠይቃል ሁላችንም ነገር እንታረም ላለው መልካም ጊዜ ይሁንላችሁ በሚቀጥለው በሌላ ቪዲዮ ተመልሼ እስከምመጣ ድረስ ወዳችኋለሁ ባባይ ቻው